አባቴ ናፈከኝ። የማይጠገበው ግርማ ሞገስ ገጽ ፊቴ ድቅን ይላል የትም ቦታ መልክ ቃላት ያጣውል እንስፍስፎ አባቴ ናፍቆት አሰቃየኝ አልቻለም አንጀቴ ምንም ብንራራቅ ካጠገቤም ባትኖር ሁሌም መቀስፋለው የትዝታን ባህር አካሌ ነው እንጂ እዚህ ተቀመጠው መንፈሴና ቀልቤ ሁሉ ግዜም ካንተ ነው አንድ ሁለት ያለ ብዙ አመት ነጎደ ባካል ተራርቀን ጊዜ እንደቀልድ ሄደ እኔ ግን ከበደኝ አባዬ አቃተኝ ቁጣ የምትመክረኝ ያ ሁሉ ናፈቀኝ በስስት የሚያኝ የፍቅር አይኖች ሽጉጥ ምታደርገኝ የሚያሙቀኝ ቅፍ ከመገልጸው በላይ ሁሉም ትዝ ይያለኝ ያባትነት ፍቅር ራቡ ገደለኝ ከራሳስ በለጠ ስለኔ ኖርሃል እጅግ ብዙ ጊዜ መስዋዕት ሆነሃል የቱንም ብለፋም በህይወትስ ካለሁኝ መቼም የማልከፍለው ውለታ አለብኝ አብዝቶ የከፋኝ ውስጤ ተላወሰ በሐሳብ ጭልጥ እያልኩ እንባዬም ፈሰሰ እናም ውድ አባቴ በሰላም በጤና እጅግ ናፍቄያለሁ ላይ እንደገና ይህም ጊዜ አልፎ ለአገሬ በቅቼ ልቤም እርፍ ባለ ከቅፍ ገብቼ